የህዝብ ለህዝብ መድረክ ለማካሄድ በሐረር ከተማ የሚገኙት የሶማሌ፣ የአፋርና የሐረሪ ክልል ከፍተኛ የመንግስት የስራ ኃላፊዎች፣ የሀገር ሽማግሌዎች፣ የመከላከያ ሰራዊት አባላትና ሌሎች የህብረተሰብ ክፍሎች የሐረር ከተማን አጽድተዋል። በሀገር አቀፍ ደረጃ ጽዱና ውብ አካባቢዎችን እንዲሁም ከጥላቻ የጸዳ ዜጋን ለመፍጠር በማለም ለሁለተኛ ጊዜ እየተካሄደ በሚገኘው በዚህ የጽዳት ዘመቻ በሐረር ከተማ የተገኙ አመራሮች አጋጣሚው በጋራ ጉዳይ ላይ ለመተባበር ያስቻለ እንደነበር ጠቁመዋል። ከዚህም ባሻገር ዜጎች ከቂም ከበቀልና ከመሰል ስሜቶች ራሳቸውን እንዲጠብቁም ጥሪ አስተላልፈዋል። እንደ ህዝብም እንደ አመራር ተቃናይቶ የማጽዳት ጉዳይ ለተወሰነ አካል የሚሰጥ ሳይሆን አጠቃላይ የዜጋ ጉዳይ ነው። የዜጋ ጉዳይ ምክንያቱም የአካባቢ ደህንነት ጉዳይ፣ አገርን የማጽዳት ጉዳይ የዜጋ ጉዳይ፣ ሁሉም ዜጋ ጉዳይ ነው። የመሪ ጉዳይ አይደለም፣ የተወሰኑ መሪዎች ጉዳይ አይደለም፣ ወይም የተወሰኑ ሰራተኞች ቀጥር የሚታሳካው ነገር አይደለም። ዋናው ዓላማ ምንድን ነው ከተባለ፣ በአንድ በኩል እዚህም እዛ የሚታየውን የጥላቻ አመለካከት፣ እዚህም እዛ የሚታየውን እኔ ብቻ የሚል አመለካከት ለመቅረፍና በሌላ በኩል ደግሞ ያው ቆሻሻ ለጤናም ለሌሎች ችግሮችም የሚያጋልጥ ትልቅ ጠንቅ ስለሆነ ሁለቱንም ለመፍታት የሚያስችል ስራ ነው የተሰራው ማለት ነው። እና ጥላቻ የሚሰራው ንጹህ ልቦና በመያዝ ነው። ንጹህ ልቦናን ይዘን በዛው ደግሞ ሲምቦሊክሊ የቆሻሻ ስናጸዳ ደግሞ አብረን ጥላቻውንም እያጸዳን ነው የሚለውን ለህዝቡ ለመግለጽ ነው። የጸዳ ነገር ለሁሉ ነገር ምቹ ነውና ቆሻሻን የሚያክል ነገር ይዞ ኔጌቲቭ ኢነርጂን በውስጥ ይዞ በጎ ነገር ማሰብ ስለማይቻል በጎ ነገር ለማሰብ ፖዚቲቭ ኢነርጂን ለማምጣት የግድ ማጽዳትና ንጹህ መሆን በሙሉ ቅን መሆን ያስፈልጋል። በሐረር ከተማ የጽዳት ዘመቻው ቀጣይነት እንደሚኖረው የተጠቆመ ሲሆን በክልሉ የተለያዩ አካባቢዎች መሰል የጽዳት ዘመቻ እንደሚካሄድም ተገልጿል። ለኢቲቪ ዜና ዮም ሞገስ ሐረር።